يونيون يمثله مرتع سلطاني عايشلن تلنى عايشلن بملاس ببروبوغاندا قولا قلن سلقواس من مقاطل الموال ويني لنقروا يودك المساري بزابتها ليلاغ ورد بتاعون ما قل يونا ساعت لاي سو يو تاكتيكون كايرون دم من الساوك يا مورينيو تاكتيك ما جمع كاير سباك ولي مورينيو يمثله بعلم لي عام داسل تانيا تلنى أنت دم ولي ما تعرف تود على كانتي أستي ترى جاك عرجا جاك وكسر لين جمر من تنجي شو ده زاريو سبسبة تشين قبلن قالوا جوا إيمانياس هادي سو يا ما يسرع بيت أشن سرعة ثانية بيسوس يا وكنا كمان ده تشون دهنا تدفع شو كبيرين جي أرا من نمشي قريلا دي من دق مسرع بمول لعبة تاجر سرافة مهون مت فو نجر لذي راسي يزوالو من شجرين هنا تم غوبزنا تاتاري سراتينيا اندزي يمياك سوسيا ورا يهوني يسرا من نساساتي فتر اللينيا سوسوات جنن قتل اشي انجديش يزاريو اجندا اتشن يونو منتنو يمسرا بيتا اتشن عامتاي كبرباد يمي كبربت اندونا تاوقع لاتشو سلزي هي عامتاي كبرباد يتي كبر ديتي كبر بمن هال بجت يكبر يميلوا لانه لما نجاكر زاري تجنانينو استايف كالاتشو اجيو تاتاتشو ياندانداتشو اصلا استاتشلالاتشو جدي هاكا والله من سرابيتو هي ورك يوبي ليوب علي مكبرو طرون يعني من بزيلاي من حساب يلني مكبرو طرون جن سناكبر انديت نو مناكبرو يميلو لي بتلي فاينانس لاي بتام تنقاقي ما رجع يالبني مسلني مكنياتوم جدي باالو سيكبر يا سراتنيوچاچن مورال لمانساسات مورالاچون لقطاي سرا لمابقات انجي اندو زنبلو وچ لمابزا سلال هونا سوتن كاكي ياسبل لغان بسبارا سانتي ما قدام بطام كل لحجنم هلا في النتوستين هلا في النتسامتون مسراتي اللي بني مسلق دمو من دنو بقال كنزب سلوه تقار اللي بونت وقاموشي جنك الله تكسبت مش تباب كتج أمران ويزدم كاكي نيه بقى بقالي كبرا كنزب سلوه تقار اللي بنا بزي من قد يفاينانس يفجت السرات جنة دل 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 በጣም ከፍተኛ የሆነ ጥንቃቄ ወተለይ በዚህ ጊዜ በጣም ጥንቃቄ ይፈልጋል የሚለውን ሐሳብ ለመስጠት ነው እግዚአብሔር ይስጥልኝ አመሰግናለሁ እሺ አመሰግናለሁ እንደምታውቁት የወርቅ የዮቤልዩ ባል ማለት በጣም ትልቅ ባል አይደል እንደዚህ አነሳርገው ምናየው ባል አይደለም መስራ ቤታችን ደግሞ በመንግስትም በህብረተሰቡም ዘንድ ከሰራው ስራ አንፃር ደረጃውን በሚመጥን መልኩ ነው መከበር ያለበት እንጂ አቶ ባሻ እንዳሉት በጀት ለመቀነስ ብለን ደረጃውን ማሳነስ የለብን አይደለም እንዴ? በዚህ ምንም በጀት ያለ አይመስልም። ዋናው ግን ምንድነው? ባሉ እንዴት ይከበር? በምን አይነት ሁኔታ ይከበር? የት ይከበር የሚለው ላይ በመጀመሪያ አይደል? የት እናክብረው የሚለውን ብንወስን የተሻለ ይመስላል። እኔ በበኩሌ አዋሳ ብናከብረው ደስ ይለኛል። ለምን አዋሳ ይሆናል? ተፈጥሮን ያያየን በዛው ምንድነው ጅግጅጋ ቢያ ጅግጅጋ ድረስ በበኪና ኖ ኖ ሶሪ ለሁሉም ሰው የአውሮፕላን ቲኬት ማዘጋጀት
እኔ አዋሳም ጅጅጋም በመሆኑ ቅር አይለኝም ምክንያቱም እዛ የቅርንጫፍ መስሪያ ቤቶቻችን ስላሉ ግን ትንሽ ለውጥ ለማለት ለምድሬዳዋን ሄድ ጥሩ ቆንጆ አሰብ በክፍለ ሐሳብ ስማማለሁ ምክንያቱም ከዚህ በፊት ጅጅጋም አዋሳም አንዳንድ ጊዜ ስብሰባዎችና ሲምፖዚየሞችን አድርገናል ስለዚህ ድሬዳዋ በሚለው እንወስን ጥሩ የዛሬው ስብሰባችን እንግዲህ በድሬዳዋ ከወሰንም አበራ ለፕሮግራሙ አንዳንድ ግባቶችን እንድታመጣ ስራ ተሰጥቶ ነበር እስቲ ብላ አመሰግናለሁ ያው ባለፈው ጊዜ ስንገናኝ ፕሮግራሙ ድሬዳዋ መሆን እንዳለበት ስላልወሰንን ዛሬ ላይ ከተበጀተው በጀት ላይ ጥቂት ጭማሪ ይኖራል ይሄንንም ደግሞ በልዩ ሁኔታ እናያለን ነግቤ ሊቀንድ የኔ በርገር መጣ ያዙ አይ በቃ እግዚአብሔር እሺ እሺ ወንድሜ ዝርዝር አቀርባለሁ ብለ ነበር እስኪ ቀጥል ሻይ ሰዓት ነው እንጨርስና እንቀጥላለን ታዲያ እኔ ምን አርግቱልኛላችሁ ምን ይያላችሁ ነው ያላችሁት አረ በፈጠራችሁኛ ስንት ነገር ስንት ስራ ጥለን ነው እንመጣው አረ ጎበዝ ምንድነው የውልሽ እኔም ቤት እኔ ታዛዥ ነኝ አታስገባ ተብያለሁ አላስገባ ከዚህ ወዲያ ታዲያ እኔ ምን አርግቱልኛላችሁ ልትረዱኝ እኮ ይገባል ምን ማለት ነው ይሄም ለኛ ሀገራችን አይደል እንዴ እኛ በቂ አገልግሎት ማግኘት የለብንም እነሱስ ምን እየሰሩ ነው ያሉት ከገቡ ጀምሮ እኮ እየተሰበሰቡ ነው ያሉት እናንተን ለማገልገል እኮ ነው እዚህ ያሉት በሳምንት 7 ቀን በቀን 24 ሰዓት ነው እንደነሱ ስብሰባ ደግሞ አሁንስ በዛ ታው የኔ ወንድም አትፍረድ ይሁን እነሱ ከጧት ጀምሮ አንገታቸውን ደፍተው የሚሰሩት እናንተን ብለው ነው የሻይ ሰዓት የለ የምግብ ሰዓት የለ ህዝብ ለማገልገል እኮ ነው ብለው እንደዚህ የሚያደርጉት ለምን እንደሆነ እዚህ የምትናገሩ ታው ጥሩ ይሆንባል ታው እሺ ደሞ ማሽን እንምጣ እኔ ምን አውቄ እንዴ እኛ ቅርንጫፍ ቢሮ ስንሄድ ዋናው ቢሮ እንውትሉናላችሁ ዋናው ቢሮ ደግሞ ስንመጣ ስብሰባ ላይ ነው ታዲያኛ ወዴት እንሂድ አረ እንደኔ እንደኔ እዚህ ቆማችሁ ፀሐይ ከሚበላችሁ ሂድ ወደ ቤታችሁ ጎበዝ አንዴ መሳሳት ከመድረሱ በፊት እናወራበትና ውሳኔ እናሳልፍበት ቀጥላ አመራ አምጪኝ ቆንጆ Yes, thank you. ምሽቱ እንግዲህ ከእንግዶች ጀምሮ የመስሪያ ቤታችን የተመረጡ ሰራተኞች፣ ጋዜጠኞች፣ የኪነ ጥበብ ባለሙያዎች ታዋቂና አዋቂ ሰዎችን ጨምሮ በአጠቃላይ በዚህ ባል ወደ 1500 ሰዎች ይታደማሉ ተብሎ ይታሰባል። በነገራችን ላይ የዋናውን መስሪያ ቤት ህንጻ የገነቡልን ቻይናውያን ወንድሞቻችንም ይኖራሉ። በዚህ መሰረት ለ1500 ሰው የአውሮፕላን ቲኬት ደርሶ መልስ፣ ለ1500 ሰው ቁርስ፣ ምሳ፣ እራት ለስላሳና ውሃ ጋር፣ ሶስተኛ ለ1500 ሰው ለአምስት ቀን የአልኮል መጠጦች። በነገራችን ላይ ለሁሉም ሰዎች የአልኮል መጠጥ ማሰባችን በጣም አሪፍ ሐሳብ ነው። ግን የሚጠጡ ሰዎች ባይኖሩስ ተብሎ በጀት አይሰራ። እንደውም እኮ ተጨማሪ በጀት ይያዛል። ለሱ ደግሞ እናወራለን። ቀጥል። እሺ። አራተኛ ለ1500 ሰው ስቴሽነሪ ማለትም ደፍተር፣ እስክሪብቶ፣ ማስታወሻ ደብተር፣ ቦርሳ፣ ቦርሳው ደግሞ የሌዘር ቢሆን ለስማችንም ጥሩ ነው። እና የመስሪያ ቤታችን አርማ ያረፈበት ስካር፣ ኮፍያ፣ ቲሸርት፣ የቲሸርት ህትመት ለሁሉም ተጓዦች በከተማዋ ለሚኖራቸው ቆይታ እንደየደረጃቸው ከቦታ ቦታ መንቀሳቀሻ መኪና፣ የመኪና ነዳጅ፣ የሾፌር አበል፣ ያደራሽ ኪራይና የመሳሰሉት ከወጪዎቻችን በዝርዝር ላይ የተካተቱት ናቸው። ይሄ እንግዲህ ጠቅላላ ወጪው ስንት ማለት ነው? በድምር ወጪውን ስናየው 103 ሚሊዮን 250 ሺህ 68 ብር ነው። ኦኬ
አልሰሙ መሰለኝ ባሻ አስቲ ድገምላችሁ እሺ 103 ሚሊዮን 250,068 ብር ይሄ እንግዲህ ማለት ከቫት ውጪ ነው ወይስ ከቫት በፊት አይ አይ ከቫት በፊት ኦኬ ጥሩ ነው እኔ ወጪው ላይ ምንም ቅራኔ የለኝም ግን ትንሽ የፈራሁት ነገር ምን አልባት ቢያንስስ ያንሰናል ብለን ደሞ ከምንሳቀቅ የበጀቱን 10% እንደ ወጪ አርገን ብንይዘው ምን ይመስላችሁ ተው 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 እሺ ተው በህዝብና በመንግስት ገንዘብ እንዲህ ያለ እንዝላልነት ያስፈልግ ይኸውልህ እንዴት አርጌ ወጪውን ሚኒማይዝ አርጌ መሰለኝ እኔ የሰራሁት አይደል ታውነት እጅግ እጅግ በጣም እናመሰግናለን አብራ እንዴ እንዳንተ አይነት እኮ ማኔጅመንት እንዴ ለሀገር ለወገን የሚጠቅም በየመስራ ቤት እኮ ቢኖር ይቺ ደሃገር የት በደረሰች ነበር አው ለነገሩ የራሳችንን ግዴታ ተወጥተናል አይደለም እንዴ እዚህ ላይ ግን አንድ ምለው ነገር አለ ምንድነው ይሄ ኮፊያ ቲሸርት የመሳሰሉት ነገር እዚህ ሀገር ውስጥ መስራቱ በእውነት ትንሽ ጥራቱ የሚገርም ነው ይሄው አሁን እኮ እየጻፍኩ ነው ይውል የህትመቱ ጉዳይ ቻይና ሄዶ ቢታተም ይልኩ ያሰብኩ ይሄው እየጻፍኩ ነው እንዴ ለምንድን ነው ቻይና የሚሆነው ሀገር ውስጥ ያሉትን ማበረታታት የለብንም እኛ አደራሽተን ቦታ ሰጥተን ምናሰራቸው ወጣቶች ከነ ችግራቸው ከነ ጥፋታቸው የነሱን ነው መቀበል ያለብን አይመስላችሁም እኔ ቻይና በሚለው አልስማማም በፍጹም ኖ እኔ በዚህ ቲሸርት ምናምን በሚለው በህትመቱ ዙሪያ ላይ በማቦላዳ መንገድ በቀጥታ ቻይና ሄዶ ይታተም ባይ ነኝ በቃ አዎ እኔም የክፍሌን ሐሳብ አጋራለሁ ምክንያቱም ግማሹ እዛ ቢታተም ግማሹ ደግሞ ሀገር ውስጥ ቢታተም በሁለት አይነት መንገድ ተጠቃሚ ነው አንደኛ አጠገባችን ላይ ያሉት ነጋዴዎች የህትመት ቤቶች ተጠቃሚ ይሆናሉ ሁለተኛና ዋነኛው ነገር ደግሞ እኛም ከጥርጣሬ ነፃ እንሆናለን እሱ ችግር የለውም ለቻይና ወደ ቻይና የሚሄደው ሁሉ ከማዘጋጀት ይሄ በሀገር ውስጥ ያለውን ግዢ ሰው መድበን ብንጨርስ እዚህ ጋር ቻይና የሚሄደውን ልኡክ ዋና ስራ አስኪያጅ ቢመራውና አብራም ቢኖር ደግሞ ሞደስ ይለኛል ጥሩ ከኔና ካብራ ጋር ጸዲት ጨመርበት አዎ ሌላውን ክፍሌና ባሻ ሆነው የፈልጋችሁትን ሰራተኛ መርጣችሁ የሀገር ውስጥን ግዢ ማፋጠን አለባችሁ ጸዲ ቻይና ሆቴል ሪዘርቭ ይደረግ አዎ ቲኬት የመሳሰሉት ነገር አንቺ አዘጋጂ አበል በዶላር ተቀይሮ ለሶስታችንም ይዘጋጅ አንደዛም እዛ ግን ስንት ቀን ነው ምን ነው ምን ነው ጸዲ ምን ነው የሀገር ውስጥ ለኛ እንወጣለን ችግር የለው እዛ ግን ስንት ቀን ነው ቆዩ ከጉዳዩ አንገብጋቢነት የተነሳ ነው እንጂ እዛ እንዴ ባንዴ እኮ የተሻለ ነው ግን ምንድነው አንድ ሁለት ወር ከ15 ቀን ሰራ ግን በፍጥነት እንመለሳለን በቃ ይበቃል ይሁን እንግዲህ ያው ጫናኛ ላይ ነው የሚበዛው ግን ይሁን ይበቃል ይሄን አንድ ሐሳብ ነበርኝ ክፍሌ የምሳሳታችንን እኮ በላ ዲ አይበቃም እንዴ ምን በዛ እኮ ዲ እንዴ አሁን ከመጣሁ ምሳ ውጪ እንደገና ሌላ ምሳ አዲያ ባሻ አንብላ አረ ብሉ ብሉ ቀጥል ክፍሌ እሺ ቀጥል ምን መሰላችሁ ያሰብኩት እናንተ ቻይና መሄዳችሁ ካልቀረ የድሬዳዋን ያየር ጸባይ ደግሞ እንደምታውቁት ነው በጣም ሙቀት ነው ተሳታፊዎች ከመቸገሩ ለምን መነጽር ይዛችሁ አትመጡ በጣም አሪፍ ሐሳብ የመነጽሩ ጄታና መያዣው ላይ የድርጅቱ ሎጎ ያለበት ማተም ቢታተም አሪፍ ነው ላለው ብራቮ ምርጥ ኦ በጣም ይገርም ሐሳብ ነው በእውነት እንደው ተባረክ አንቺ በትልቅ ሰው ነሽ እንደዛ ከሆነ ለተጓዦች ከመታሰበው አበል ላይ ትንሽ ከፍ ይላል ምክንያቱም የመንጽሩ ግዢ ያለ የትራንስፖርት የምናምን እዛ ወጪ ስላለ ትንሽ ከፍ ማለት አለ እንግዲህ ምን ታደርጋለህ ባለ አይደለም ተባብረን የምንችለውን ሁሉ እናደርጋለን ባሻ ቃለ ጉባኤው ተጠናክሮ ለከሳት ይቀርብና ያው ተፈራርመን ወደ ስራ እንገባለን እኔ ይቅርታ አርጉልኝ ስራ
ለነገ ለከሰዓት ምናም ተብሉ ሲመለስ ደስ አይለኝ። እኛ እኮ የህዝብ አገልግሎት ነን አይደለም እንዴ? ህዝብ ይመረጠን ህዝቡ እንድናገለግል አይደል? ታዲያ ለዚህ ህዝብ ስንል ዛሬ መሳችንን ብንተውስ? ይሄ ደግሞ አንዳንዴ ችግር አለብን። ምንድነው ሳምበላነሳ ነው የምትለው? እንዴት ነው የሚሰራው? ጌታይ ማንንም ተገርገ ሳይበላ ይመጣው እና ማንንም ባፉ ሲክን ይዞ ያጋሳብኝ እንደሰራ ነው መፈልከው? እንግዲህ ለማውራ ከባሉ ዝግጅት በጀት ቀንሰን ከታችኛው ሆቴል ምግብ እናዘል ምንም እንግዲህ ጥሪ ሰላሚ እንዴት ነሽልኝ? አላህ ጣፋ በስማም ስራ ቢዚ ሆነ ለነግርሽ አልችልም በራብ ለነሞትልሽ ነው ቆይ አንዴ ጠብቂ ለኔ ገባ ያለ ከትፎ በለጋቂቤ ሁለት ብቻ ያው እንደምሳ በቂ ነው ጥብስ ፍርፍር ቲማቲም ጨምር እሺ እግዴ ምሳችን እሺ ይብላ አይ እኔ ሳህን ቋጥሬያለሁ አንዴ እሱ ኮለ መክሰስ ይሆናል አይ እግዚአብሔር ያክብርልኝ እሺ ለኔ ጥሬ ክፍ አድርግልኝ አንድ ብቻ እሺ 1 ኪሎ ጎረድ ጨምርበት አሪፍ የኔውት ስሚኝ እሺ 1 ኪሎ ጎረድ አንድ ክትፎ ገባለ ክትፎ በለጋቂቤ ሁለት ግማሽ ጥብስ ፍርፍርና ግማሽ ቲማቲም ለኔ ደግሞ ስቴክ ይሁንልኝ ማካያቶ ደግሞ አምስት በቃ አራት አድርገው እሺ ቴንክ ዩ ይፍጠን እሺ ወዲ እሺ ባይ በዘን ሳለን በቃ ምሶስኪ መጣለን በነገራችን ላይ እኔ ቃለ ጉባኤውን ጽፌ ጨርሻለሁ። የተነጋገርነውን ሐሳብ አስፈርየዋለሁ። ላቀርብና ከተስማማን ተፈራርመን ወደሚቀጥለው ጉዳይ መሄድ እንችላለን። አያችሁ የሥራ ፍቅር አያችሁ ልምድ በእውነት እኚህ ሰውዬ ገና ብዙ አይነቶች ልምድ ያሳዩናል። ናመስክናለን በእውነት ባሻ አሁን ያንብቡልንና ተፈራርመን ወደ ስራ እንገባለን። ያንብቡልንና ከሰዓት ወደ ግዢ እንድ አረ አይገባም አይ ክብር ማኔጅ ዳይሬክተር ያው ደንብ አይደል? እሺ ቀጥ ስነ ስርዓት አለው ለዚያ ብዬ ነው። እሺ ቀን ጥር 30 2014 ዓመተ ምህረት የሰብሰባ ቦታ አዲስ አበባ ዋናው መስሪያ ቤት ማኔጂንግ ዳይሬክተር ጽህፈት ቤት የሰብሰባው አጀንዳ አያጅቦ ሳታማሃኝ ብላኝ። የምን ጅብ ነው እንዴ አያጅቦ? ምን አይነት የምን ጅብ ነው ጋሽ? ምን ማለት ነው? መቼም እናንተ ስብሰባ አድርጋችሁ እየተወያያችሁ ቃለ ጉባኤ እንዲስ ተስማምተን ቃለ ጉባኤ ይጃል። ያስኩትን ቃለ ጉባኤ ከተስማማችሁ ተፈራርመን እንደሚቀጥለው ጉዳይ እንሄዳለን። ካልተስማማን በልዩነት እንለያያለን። እሺ ቀጥሉሽ። እኛ የዋናው መስሪያ ቤት የአመራር አካላት በዛሬው ዕለት ባካሄድ ነው ስብሰባ ይችን ደሃ ሀገር እርቃኗን ለማስቀረትና በመልካም ማሳ ውስጥ እንደተመሸገ አይጥ በስንት ድካምና ጥረት የተገኘውን ጥቂት የሀገር ሀብት ህጋዊ መስመርን ሽፋን በማድረግና ድብቅ አጀንዳችንን ለማራመድ ከመቼውም ጊዜ በላቀ መንገድ ተዘጋጅተናል። የመስሪያ ቤታችንን የወርቅ ኢዮቤልዩ በዓል እናከብራለን በሚል ከንቱ ምክንያት በርካታ ጤና ጣቢያ፣ በርካታ ተማሪ ቤት፣ በርካታ የውስጥ ለውስጥ መንገድ ሊሰራ የሚችል ትልቅ የሀገር ሀብት ካለን የግለኝነት ስር የሰደደ በሽታ አንጻር ተቀራምተን ሀገርን ያለ ልማት ለማስቀረድ እየሰራን እንገኛለን። በመሆኑ በዓሉን ምክንያት በማድረግ የማይገባንን ለመዝረፍ ተስማምተናል። በዚህ በክፉ ልቦናችን ተነሳስተን በምንፈጽመው ትልቅ ጥፋት ሳንጸጸት በዘረፍነው ሀገር ስንንፈላሰስ ኩራት ይሰማናል። ለዚህ አጸያፊ ተግባራችን እንቅፋት ለሚሆኑ ይቅርታ ያንን አረፍተ ነገር እንደገና ደግመዋለሁ። ለዚህ አጸያፊ ተግባራችን እንቅፋት ሊሆኑ የሚችሉ ንጹሃንና ታታሪ ሰራተኞች በተገኙ ቁጥር ባለን ስልጣን ተጠቅመን
በማሸማቀቅና ሌቦቹ እነሱ ናቸው በማለት አይናችንን በጨዋጥበንና የሌባ አይነ ደረቅ በመሆን በንጹሃን ሰራተኞች ላይ ምንም አይነት ማስረጃ ባይኖረንም ከፍተኛ የፕሮፓጋንዳ ስራ አስቀድመን በመስራት እውነትን ሳይሆን ቀድሞ መስማትን የሚወደውን ህዝባችንን በማደናገር ለስግብግብነታችን የማንወጣው ተራራ የማንወርደው ቁልቁለት የለም። ከዛሬ ስብሰባ በኋላ መስሪያ ቤቱን ለመዝረፍ የተቋቋመው ኮሚቴ ሁሉ ባለ አቅሙ ምክንያት በማበጀት ብቻ የተቻለውን እንዲበላ ይሁን። ይኸው ቃለ ጉባኤ ተጠናቋል። ምንድን ነው? ምን ማለት ነው? ቃለ ጉባኤ ነው?